የኢትዮጵያ ባንኮችን ደረጃ አውጡላቸው ብትባሉ አሁን ባለንበት አመት ምን አይነት ደረጃ ተሰጧቸዋላችሁ? ካሁን በፊት ልክ የዛሬ አመት የኢትዮጵያ ባንኮችን በተለያዩ የፋይናንሻል ሜትሪክሶች ወስደን ደረጃ አውጥተንላቸው ነበር ካስታወሳችሁ። ልክ በዚሁ መሰረት ደግሞ ባሳለፍነው በተጠናቀቀው የ2016 የበጀት አመት ወይንም ደግሞ በፈረንጆቹ 2023 24 የበጀት ይር ለባንኮቹ ማለት ነው ጁን 30 ላይ በተጠናቀቀው መሰረት ኢትዮጵያ ውስጥ ያሉ ባንኮች በተለያዩ ፋይናንሻል እና ነን ፋይናንሻል በሆኑ ሜትሪክሶች ደረጃቸው ምን ሊመስል ይችላል ብለን ዛሬ በዚህ ቪዲዮ የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾች ካስታወሳችሁ ባለፈው አመት 5 ባንኮችን ከአንደኛ እስከ አምስተኛ የደረደርናቸው ነበሩ። አዋሽ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ፣ ኦሮሚያ ህብረት ስራ ባንክና ህብረት ባንክ። እነዚህ ባንኮች በዚህ አመት ደረጃቸው ያስጠብቁ ይሆን? አብረን የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾች እኔ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስ እና ቢዝነስ በተለይ ስለ ካፒታል ማርኬት በየሳምንቱ ሐሙስ በ9 ሰዓት እንዲሁም ደግሞ እሁድ በ9 ሰዓት የፋይናንስ ዜናዎችን እንደማቀርብላችሁ ይታወቃል። ሌሎች ቪዲዮዎችንም በተለያዩ ጊዜ ለቅላችኋለሁ። ይህንን ቻናል እስካሁን ድረስ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ዶል ምልክቷን እንድታበሩ ጋብዛችኋለሁ። አብዛኛዎቻችሁ 60 በመቶ የምትሆኑት ቪዲዮ እየተመለከታችሁ ሰብስክራይብ እንደማታደርጉ ዩቲዩብ ይነግረኛል። ቪዲዮን ከወደዳችሁት ላይክ እና ሼር ኮሜንት ማድረግ እንዳትረሱ እያልኩኝ ለመሆኑ የኢትዮጵያ ባንኮች ደረጃ በዚህ አመት ምን ይመስላል? እስቲ አንድ ባንድ እንመልከታቸው። ኢትዮጵያ ውስጥ ወደ 32 የሚጠጉ የንግድ ባንኮች አሉ። ለዚህኛው ደረጃ ፐርፐዝ ግን ዛሬ የምንጠቀማቸው የግል የንግድ ባንኮች የተባሉትን ነው። የመንግስቶቹን የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክን ግዴታ መተው ይኖርብናል። ካውስጣቸው በጣም አውትላየር ስለሚሆኑና ከነሱ ጋር ማወዳደሩ ምንም አንደኛ ንግድ ባንክ እንደዚህ ብለን መናገራችን ስለማይቀር ተመጣጣኝ ስላልሆኑ እነሱን እንዳሉ እንታዋቸውና በግሉ ሴክተር ያሉ የግሉን የንግድ ባንኮች እንወስዳለን። የፋይናንሻል ሜትሪክሶቹን የምታስታውሱ ከሆነ ባለፈው ስናደርግ እንደነበረው ማለት ነው እናወዳድርና በተቀመጠው ሜትሪክስ መስረት ማለት ነው አንደኛ ለወጣው ከዛ ግሩፕ ውስጥ 10 ነጥብ እንሰጠዋለን። ከ1 እስከ 5 ያለውን ደረጃ ለማውጣት በማሰብ ስለሆነ በነጥብ እናከፋፍላቸዋለን። አንደኛ ከወጣ 10 እንሰጠዋለን፣ ሁለተኛ ከወጣ 8 እንሰጠዋለን፣ ሶስተኛ ከወጣ 6፣ አራተኛ ከወጣ 4፣ የአምስተኛ ደረጃን ካገኘ 2 ነጥብ እናደርግለታለን። በተለያዩ ዘርፎች በተለያዩ ሜትሪክሶች ፋይናንሻልና ነን ፋይናንሻል በሆኑት ካወዳደረን በኋላ እነዚህ ነጥቦች ደምረናቸው መጨረሻ ላይ ትልቅ ነጥብ ያገኘውን ባንክ ነው ማለት ነው ራንኩን አንደኛ፣ ሁለተኛ፣ ሶስተኛ ብለን የምናወጣለት ልክ እንደ ተለመደው ማለት ነው። እነዚህ ዳታዎች አብዛኛዎቹ ባንኮች በጁን 30 2023-24 ሪፖርት ያደረጓቸው ዴታዎች ናቸው የተወሰዱት። እነሱ ላይ ተመስርተን እያንዳንዱን አንድ ባንድ የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ እነዚህን ዳታዎች በተብራራ መልኩ ሮ ዴታዎችንም ሆነ አንዳንድ ማብራሪያዎችን ማግኘት የምትፈልጉ ከሆነ ዛሬ አንድ ኒውስሌተር የምትለቅ አዲስ ዌብሳይት ልጠቁማችሁ ነው። ማስ ካፒታል ትባላለች። እዚህ ዲስክሪፕሽን ላይ ዌብሳይቱን አስቀምጥላችኋለሁ። ሄዳችሁ ሰብስክራይብ በማድረግ የማክሮ ኢኮኖሚክ ኢንፎርሜሽኖችን የተለያዩ ፋይናንሻል ዴታዎችን በተለይ ስለ ካፒታል ማርኬት ማወቅ የምትፈልጓቸው የተለያዩ አዳዲስ መረጃዎችን በተለያዩ ጊዜ በኒውስሌተር መልኩ የሚለቁ ስለሆነ ገብታችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። እዚህ የምናወራቸውንም አንዳንድ ቪዲዮዎችን ሰመራይዝ እያደረጉ እዛ ዌብሳይት ላይ ስለሚያስቀምጡላችሁ እዛ ሄዳችሁ ማንበብ ትችላላችሁ። ስለዚህ ሄዱ ማስ ካፒታልን ክሊክ እያደረጋችሁ ገብታችሁ ሰብስክራይብ እንድታደርጉ ኒውስሌተሮቻቸውን በዚሁ እየጋበዝኳችሁ የኢትዮጵያ ባንኮች ደረጃን እንስራስቴ። የመጀመሪያው ሜትሪክሳችን የሚሆነው እንግዲህ የዲፖዚት ነው ወይ ደግሞ ከደንበኞቻቸው ባሳለፍነው አመት እነዚህ ባንኮች የሰበሰቡትን ገንዘብ በመናይበት ሰዓት አሁንም አንደኛ ደረጃ ላይ የምናገኘው አዋሽ ባንክ ነው። አዋሽ ባንክ ባሳለፍነው አመት እንግዲህ ከደንበኞች የሰበሰበው ገንዘብ ኦልሞስት 225 ቢሊዮን ብር ደርሷል። ስለዚህ 10 ነጥብ ያገኛል ማለት ነው። አቢሲኒያ ባንክ በሁለተኝነት ይገኛል 191 ቢሊዮን ብር በመሰብሰብ 8 ነጥብ አገኘ ማለት ነው። ዳሽን 145 ቢሊዮን ብር አድርሶታል ከደንበኛ የሰበሰበውን ገንዘብ ስለዚህ 6 ነጥብ። በሶስተኝነት
የኦሮሚያ ህብረት ስራ ባንክ በአራተኝነት 117 ቢሊዮን ብር አድርሶታል ከደንበኞቹ የሰበሰበውን ገንዘብ ማለት ነው። ህብረት ባንክ 75 ቢሊዮን ብር በመሰብሰብ አምስተኛውን ደረጃ ይዟል ማለት ነው። ከዛ በታች ያሉትን እንተዋቸውና ከ1 እስከ 5 ብቻ ያሉትን ከ10 እስከ 2 ነጥብ ሰጠናቸው ማለት ነው። ደን ከሰበሰቡት ገንዘብ ላይ ደግሞ ባበደሩት መጠን ስንለካቸው ልክ እንደዚሁ ተመሳሳይ ደረጃ ነው ያላቸው። አዋሽ 183 ቢሊዮን በማበደር አንደኛ ላይ ይገኛል። አቢሲኒያ 165 ቢሊዮን ብር በማበደር ሁለተኛ ላይ ይገኛል። ዳሽን 117 ቢሊዮን ብር በማበደር ሶስተኛ ላይ ሲገኝ የኦሮሚያ ህብረት ስራ ባንክ 99 ቢሊዮን ብር ደርሷል ያበደረው ገንዘብ። ህብረት ባንክ 63 ቢሊዮን ብር ደርሷል እንዲሁ ያበደረው ገንዘብ። ከ1 እስከ 5 የቅድሙን ልክ እንደሰበሰቡት መጠን ነው ብድራቸውም ከ1 እስከ 5 ያለውን ደረጃ በተመሳሳይ መልኩ የሚይዙት ማለት ነው። ከዛ የሶስተኛው ሜትሪክሳችን ላይ ለውጥ ትመለከታላችሁ። ከነዚህ አሁን ከጠራኋቸው ባንኮች ውጪ ያሉ ባንኮች የሚገቡት ደግሞ የውጪ ሀገር ገንዘብ ወይ ደግሞ ፎሬክስ ጀነሬሽን የምንለው ኤፍሲዋይ ጀነሬሽን የምንለውን በማስገባት ደረጃው ትንሽ ይለያያል። ምንም እንኳን አሁንም 1.5 ቢሊዮን የአሜሪካ ዶላር በማስገባት አዋሽ ባንክ አንደኛ በመሆን 10 ነጥብ የወሰደ ቢሆንም ሁለተኛነቱ በሁለቱ ቅድም አቢሲኒያ ነበር። አሁን ግን ወደ ዳሽን ይሄዳል። 973 ሚሊዮን የአሜሪካ ዶላር በማሰባሰብ ዳሽን 8 ነጥቡን ይወስደዋል። ሶስተኛነቱን ገምቱ። ዘመን ባንክ ነው። ዘመን ባንክ 566 ሚሊዮን የአሜሪካ ዶላር በማሰባሰብ እዚህ ጋር ሶስተኛ የሚሆን ሲሆን አራተኛ ላይ 424 ሚሊዮን ዶላር በማሰባሰብ አቢሲኒያ ባንክ ይመጣል። አምስተኛ ላይ አሁንም የኦሮሚያ ባንክ የቀድሞ ኦሮሚያ ኢንተርናሽናል ባንክ ማለት ነው 2 ነጥብ ያገኛል 327 ሚሊዮን የአሜሪካ ዶላር በማሰባሰብ ማለት ነው። በፎሬክስ ጀነሬሽን ሁለት ባንኮች ማለትም ዘመን ባንክና ኦሮሚያ ባንክ ቅድም ከጠራዋቸው ሊስቶች ውስጥ ሾልከው የገቡ ሁለት ባንኮች ብላችሁ ልንወስዳቸው እንችላለን ማለት ነው። ቀጣዩ ደግሞ በሀብታቸው ነው ስንለካቸው ጠቅላላ ባላቸው አሴት ወይ ደግሞ ሀብት በመለካበት ሰዓት ያው አሴት ሲባል ታስታውሳላችሁ ኦነርስ ኢኩዊቲ ፕላስ ላያቢሊቲስ ማለት ነው። እነዚህ አንድ ላይ ተደምረው ያላቸውን ሀብት ደግሞ ስናይ የቅድሙ ደረጃ ተመልሶ ይመጣል። እነዛ ቅድም የጠቀስኩላችሁ አምስቱ ባንኮች ናቸው ተመልሰው የሚመጡት። በዚህ መሰረት አዋሽ ባንክ አሁንም 299 ቢሊዮን ብር ሀብት በማስመዝገብ በአንደኝነት 10 ነጥብ ሲያገኝ፣ አቢሲኒያ ባንክ 221 ቢሊዮን ብር ሀብት በማስመዝገብ 8 ነጥቡን በሁለተኛነት፣ ዳሽን ባንክ 183 ቢሊዮን የኢትዮጵያ ብር በማስመዝገብ 6 ነጥቡን በሶስተኝነት፣ የኦሮሚያ ህብረት ስራ ባንክ አሁንም 140 ቢሊዮን ብር ሀብት በማስመዝገብ 4 ነጥብ ሲያገኝ፣ ህብረት ባንክ ደግሞ 98 ቢሊዮን ብር ሀብት በማሰባሰብ 2 ነጥቧን ይወስዳታል ማለት ነው። በመቀጠል የምናገኘው ደግሞ የፔድ አፕ ካፒታል ነው። የተከፈለ ካፒታል ማለት ነው። ሼር ሆልደሮች አንድ ላይ የከፈሉት ካፒታል። እሱን ደግሞ በምንመለከትበት ሰዓት በፔድ አፕ ካፒታል አሁንም ቅድም ያለው ደረጃ ህብረት ብቻ ከመካከላቸው ይወጣና በተመሳሳይ መልኩ የሚቀጥል አይነት ነው። እዚህም ጋር አንድ አዲስ ገቢ እናገኛለን ማለት ነው። በፔድ አፕ ካፒታል ስንመለከት የአዋሽ ባንክ አሁንም በአንደኝነት ይገኛል። ከ20 ቢሊዮን ብር በላይ የተከፈለ ካፒታል አለው ባንኩ። በዚህም 10 ነጥብ ሲወስድ አቢሲኒያ ባንክ 14 ቢሊዮን ብር በላይ የተከፈለ ካፒታል ስላለው እንዲሁ 8 ነጥብ ያገኛል በሁለተኛነት ማለት ነው። በሶስተኛነት ዳሽን 12 ቢሊዮን ብር የተከፈለ ካፒታል ስላለው እንዲሁ ደግሞ የኦሮሚያ ህብረት ስራ ባንክ በጁን 23-24 ማለት ነው 11.1 ቢሊዮን ብር የኦሮሚያ ህብረት ስራ ባንክ በካፒታል የተከፈለ ማለት ነው አራተኛነት ላይ ይገኛል። አምስተኛ ላይ የምናገኘው ጸደይ ባንክ ነው። 9.8 ቢሊዮን ብር የተከፈለ ካፒታል በማስመዝገብ 2 ነጥቦችን ጸደይ ባንክ እዚህ ጋር ያገኛል ማለት ነው። ሌላ ሶስተኛ ዋይልድ ካርድ ገባ ማለት ነው። እስካሁን ዘመን እና ኦሮሚያ ባንክ በፎሬክስ ገብተዋል። አሁን ደግሞ ጸደይ በተከፈለ ካፒታል 2 ነጥብ ይዞ ታገኙታላችሁ ማለት ነው። በመቀጠል የምንመለከተው ደግሞ ጠቅላላ ካፒታል ነው። ባንኮቹ ያስመዘገቡትን ጠቅላላ ካፒታል በምንመለከትበት ሰዓት ደግሞ የቅድሙ ዲፖዚት ላይ ብድር ላይ የነበረው ደረጃ ተመልሶ ይመጣል። በዚህ መሰረት የአዋሽ ባንክ ጠቅላላ ካፒታል 39 ቢሊዮን ብር ደርሷል። በዚህ 10 ነጥቡን በአንደኝነት ይወስዷል። በመቀጠል እንግዲህ ዳሽን ባንክ ነው የምናገኘው 24 ቢሊዮን ብር ጠቅላላ ካፒታል አለው። ስለዚህ 8 ነጥብ ያገኛል ማለት ነው ሁለተኛ ሆኖ። በ21 ቢሊዮን ብር ጠቅላላ ካፒታል ደግሞ የአቢሲኒያ ባንክ በሶስተኝነት የሚገኝ ሲሆን አራተኛ የምናገኘው የኦሮሚያ ህብረት ስራ ባንክን በ18 ቢሊዮን ብር ጠቅላላ ካፒታል ነው። እንዲሁም ደግሞ ህብረት ባንክ 14 ቢሊዮን ብር ጠቅላላ ካፒታል በማስመዝገብ ስቲል አምስተኛ በመሆን 2 ነጥብ ይወስዳል ማለት ነው። በመቀጠል የምናገኘው ደግሞ ትርፍ ነው። እንግዲህ
ስለ ትርፍ ስናወራ ከዲፕሪሲዬሽን እና ከፕሮቪዥን የሚባለው ዲፕሪሲዬሽን ታስቦ እንዲሁም ደግሞ ማንኛውም ብድር ተበድሮ የተበላሸ ብድርን ለማከም የወጡትን ወጪዎችን በሙሉ ካሰላን በኋላ ያለውን ትርፍ በምንመለከትበት ሰዓት አሁንም በአንደኝነት የምናገኘው 10.5 ቢሊዮን የኢትዮጵያ ብር በማትረፍ አዋሽ ባንክን ነው 10 ነጥብ አግኝተው የምናገኘው። በመቀጠል ዳሽን ባንክን 6.5 ቢሊዮን ብር ትርፍ በማትረፍ እናገኘዋለን በሁለተኛነት ማለት ነው። ሶስተኛ ላይ የምናገኘው ደግሞ 5.8 ቢሊዮን ብር በማትረፍ አቢሲኒያ ባንክን ሲሆን አራተኛነት ላይ ህብረት ባንክን በ4.1 ቢሊዮን ብር አምስተኛ ላይ ደግሞ 3.7 ቢሊዮን ብር በማትረፍ የኦሮሚያ ህብረት ስራ ባንክን እናገኘዋለን ማለት ነው ስለ ትርፍ ስናወራ። እስካሁን የጠቀስኩላችሁ አብዛኛዎቹ ፋይናንሻል የምንላቸውና ከብር ጋር የተያዙ መለኪያዎች ናቸው። አንድ ሁለት ደግሞ ከብር ውጪ ያሉ ነን ፋይናንሻል የሆኑ ሜትሪክሶችን ወስደን እንለካ ብንል ደግሞ ለምሳሌ አንደኛ ላይ የምናገኘው ከብራንች አንፃር ነው። ከብራንች ኔትወርክ አንፃር ከተመለከትን አንደኛ ላይ የምናገኘው 947 የሚሆኑ ብራንቾችን በሀገሪቱ ጠቅላላ በመክፈት አዋሽ ባንክን በአንደኝነት 10 ነጥብ አሁንም ይወስዷል። 915 ቅርንጫፎችን በመክፈት አሁንም የአቢሲኒያ ባንክ በሁለተኛነት 8ቱን ሲወስደው 6ቱን ደግሞ ዳሽን ባንክ ይወስዷል 882 ቅርንጫፎችን በመክፈት እንዲሁም ደግሞ ኦሮሚያ ህብረት ስራ ባንክ 758 ቅርንጫፎችን በመክፈት አራተኛ ላይ ሲገኝ አምስተኛ ላይ አሁንም አዲስ ገቢ እናገኛለን በ626 ቅርንጫፎች ጸደይ ባንክን ማለት ነው አቁተ የቀድሞ አቁተ ማለት ነው የአማራ ብድርና ቁጠባ ተቋም የነበረው ወደ ባንክነት ያደገው ጸደይ ባንክ አሁንም ሌላ 2 ነጥብ ያገኛል አስ ዋይልድ ካርድ ለሁለተኛ ጊዜ መግባቱ ነው ማለት ነው። ቀደም በፔድ አፕ ካፒታል 2 ነጥብ አግኝቷል። አሁን ደግሞ በብራንች 2 ነጥብ አግኝቷል ማለት ነው። በመጨረሻ ላይ የምናገኘው ደግሞ በከስተመር ወይ ደግሞ በደንበኛ ብዛት ደግሞ ለካቸው። እስቲ በደንበኛ ብዛት ስለካቸው በሚገርም ሁኔታ አንደኛ ላይ የምናገኘውና 10 ነጥብ የሚያገኘው ማን ይመስላችኋል? እንደተለመደው አይደለም። በዚህኛው ደግሞ 14.2 ሚሊዮን ደንበኞችን በማፍራት የቀድሞ አቁተ ያልኳችሁ የአሁኑ ጸደይ ባንክ 14.2 ሚሊዮን ደንበኞችን በማፍራት 10 ነጥብ ይወስዷል በአንደኝነት ማለት ነው። በመቀጠል የምናገኘው የኦሮሚያ ህብረት ስራ ባንክ ነው 13.3 ሚሊዮን ደንበኞች አሉት። ስለዚህ 8 ነጥቡን ይወስዳል። በመቀጠል 13.1 ሚሊዮን ደንበኞች በማስመዝገብ ደግሞ እንዲሁ አቢሲኒያ ባንክ በ12 ሚሊዮን ደንበኞች በአራተኝነት የምናገኘው አዋሽ ባንክ ነው። በ6.7 ሚሊዮን አካባቢ ደንበኞች ደግሞ ዳሽን ባንክ በአምስተኝነት እናገኘዋለን ማለት ነው። በዚህ መሰረት ነጥባቸውን አንድ ላይ በመንደምርበት ሰዓት እንግዲህ ምን ይሆናል መሰላችሁ? በአንደኝነት አዋሽ ባንክ 84 ነጥብ ከጠቅላላው 90 በማምጣት ከኢትዮጵያ ባንኮች በአንደኝነት ላይ ስታገኙት፣ በሁለተኛነት ደግሞ የምታገኙት አቢሲኒያ ባንክን በ62 ነጥብ፣ ዳሽን ባንክ በሶስተኝነት 56 ነጥብ በማምጣት ሶስተኛ ሲሆን የኦሮሚያ ህብረት ስራ ባንክ 34 ነጥብ በማምጣት አራተኛ፣ እስካሁን በደምር ነው ደግሞ አምስተኛ ላይ እንደባለፈው አመት ህብረት ሳይሆን በ14 ነጥብ ጸደይ ባንክን እናገኘዋለን። ህብረት ወደ ስድስተኛ በ12 ነጥብ ማለት ነው። ከዛ ባለፈ ዘመን ባንክ በ6 ነጥብ እንዲሁም ደግሞ ኦሮሚያ ባንክ በ2 ነጥብ እዚህ ሊስት ውስጥ ስማቸው የተጠቀሱ ናቸው ማለት እንችላለን ማለት ነው። የተወደዳችሁና የተከበራችሁ ተመልካቾች ከላይ የጠቀስኩላችሁ ሜትሪክሶች በዋናነት በየአመቱ የኢትዮጵያ ብሔራዊ ባንክ ባንኮችን የሚገመግምበትና የባንኮችን ደረጃ የባንኮችን እንቅስቃሴ የሚገመግምባቸው ሜትሪክሶች ናቸው። ከነሱ ላይ ከብሔራዊ ባንክ ከሚሰጠው ዳታ ላይ የወሰድኳቸው እንጂ እኔ በራሴ እንትን ያልኳቸው አይደሉም። በዋናነት የትኛው ባንክ ምርጥ ነው የሚለው በደንበኛው ላይ የተመሰረተና ደንበኛው ለራሱ የሚናገረው ነገር ቢሆንም ነገር ግን በትልቅነታቸው ፋይናንሻል እንቅስቃሴያቸውን በመንመለከትበት ሰዓት እንግዲህ በኢትዮጵያ ውስጥ አዋሽን አንደኛ ላይ፣ አቢሲኒያን በሁለተኛነት ደረጃ፣ ዳሽንን ሶስተኛ፣ ኦሮሚያ ህብረት ስራ ባንክን በአራተኛ፣ አምስተኛ ላይ ጸደይን፣ ስድስተኛ ላይ ህብረትን አግኝተናል በዘንድሮ አመት። አስተያየታችሁ ምንድነው? እናንተ እስቲ ለእናንተ ለመሆኑ ምርጡ ባንክ የትኛው ነው? ከላይ በጠቀስኩላችሁ አይደለም በሚሰጧቸው አገልግሎት ስትመለከቱ የትኛው ነው? አስተያየት መስጫ ሳጥን ላይ ከስር እንድትጽፉልኝ ጋብዛለሁ። እነዚህ ከላይ የጠቀስኳቸውና ጠቅላላ የባንኮቹን ዳታ ማግኘት የምትፈልጉ ከሆነ ደግሞ እታች ዲስክሪፕሽን ላይ ባስቀመጥኩላችሁ ሊንክ በመሄድ የማዝ ካፒታልን ዌብሳይት እንድትጎብኙ ለኒውስሌተሮቻቸው ሰብስክራይብ እንድታደርጉ ጋብዛችኋለሁ። እዛም ትሄዱ ከሆነ የተለያዩ የማክሮ ኢኮኖሚክ ዴታዎችን ስለ ፋይናንስና ስለ ካፒታል ማርኬት ሰፋ ያሉ መረጃዎችን ሪሰርቾችን የሚለቀቅበት
አዲስ ሚዲያ ስለሚሆን ማለት ነው። የዛሬውን ቪዲዮን ግን እኔ በዚህ አጠናቅቃለሁ። በሚቀጥለው አመት የኢትዮጵያ ባንኮች ደረጃ ምን እንደሚመስል እስከምንመለከትበት ጊዜ ድረስ አስተያየትና ጥያቄዎቻችሁን ኮሜንት ሴክሽን ላይ ጻፉልን። ቸር ያሰማን።